አባይና ቀይ ባህር የኢትዮጵያን ልማት የሚወስኑ የኢትዮጵያ የመኖርና ለመኖር ጉዳይ ናቸው ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ መግለጻቸው ይታወሳል። ጠቅላይ ሚኒስትሩ የኢትዮጵያ ሕዝብ ቁጥር በጣም እየጨመረ መሆኑን በማንሳት አሁን ላይ ሀገሪቱ የግድ የባህር በር እንደሚያስፈልጋት ተናግሯል። ሆኖም ኢትዮጵያ ውስጥ የወደብ ጉዳይ ቸል መባሉና አጀንዳ አለመሆኑም ትክክል እንዳልሆነ በማብራሪያቸው ጠቅሷል። እንደ ቀይ ባህር ያሉ ለኢትዮጵያ ብሔራዊ ጥቅም መሰረት የሆኑ ጉዳዮች በስፋት ለማሳወቅ ደግሞ የመገናኛ ብዙሃን ሚና ከፍተኛውን ድርሻ ይዛል። ከአዲስ ዋልታ ጋር ቆይታ ያደረጉ የመገናኛ ብዙሃን ባለሙያዎች መገናኛ ብዙሃን የኢትዮጵያን ብሔራዊ ጥቅም የሚያስከብሩና ዓለም አቀፋዊ ሚናዋን የሚያስተዋውቁ መሆን ይገባቸዋል ይላሉ። ትክክለኛና ወቅቱን ያጁ መረጃዎችን መገንዘብ፣ መተንተንና አጀንዳ በማዘጋጀት መስራት እንደሚጠበቅም አንስተዋል። ነቶች የኢትዮጵያ የባህር በር ወይም ደግሞ የወደብ ባለቤትነት ጥያቄ የህልውና ጉዳይ እየሆነ እንደመጣ እኛ መመልከት እንችላለን። ስለዚህ ከዚህ ጋር ተያይዞ አንደኛው የሚዲያው የመገናኛ ብዙሃኑ ሚና ደግሞ ምንድነው ሊሆን የሚችለው የሚሆን ለህዝቡ መረጃዎችን መስጠት፣ ስለዚህ ህዝቡን ማወያየት። ህዝብን ስታወያይ ደግሞ በተለያዩ መልኩ የምታገኛቸው ምሁራንን ማነጋገር፣ ህዝብን ማነጋገር፣ ባለስልጣናቶችን ማነጋገር እና በተለያዩ መልኩ መረጃዎችን እየቀረጹ መስራት ነው የሚሆነው። እንግዲህ የቀይ ባህርን ጉዳይ በተመለከተ ጥርት ያለ ነገር ሁሉም ጋር መድረስ አለበት ብዬ አስባለሁ። እንደ አንድ ጋዜጠኛ ሚዲያዎችን በሚገባ ሊረዱት ይገባል። አሁን አንዳንዴ ሁሉም ህብረተሰብ ጋር ያለው ውዥንብር ጋዜጠኛው ጋም የሚዲያ ተቋማትም ጋር ስላለመኖሩ እርግጠኛ አይደለሁም። ምክንያቱም መረጃውን በሚገባ የማግኘት ተንትኖ የመረዳት አንዳንዴ ከላይ ከላይ የተነገሩ ነገሮችን ብቻ ይዘን ለዛ ነገር ትኩረት ሰጥቶ አቅጣጫውን ወደዛ የመውሰድ ነገር ሊኖር ስለሚችል በሚገባ ሊረዱት ይገባል። መገናኛ ብዙሃን ብሔራዊ መግባባትን በመፍጠርና የሀገርን ጥቅም በማስከበር ረገድ ወሳኝ ሚና እንዳላቸው የሚታወቅ ቢሆንም ነገር ግን በኢትዮጵያ የመገናኛ ብዙሃን ሚና በተገቢው አግባብ በመጠቀም ረገድ ክፍተቶች መኖራቸው ነው የተነሳው። ኢትዮጵያ ውስጥ ያሉትም አብዛኛው ሁሉም ሚዲያ ማለት ይቻላል የመጀመሪያ ስራቸው ሊሆን የሚችለው የኢትዮጵያን ብሔራዊ ጥቅም ማስከበር ነው። ሰው ከዚህ ጋር ተያይዞ የሚዘገቡ ዘገባዎችም እያንዳንዱ ነገሮች የኢትዮጵያን ብሔራዊ ጥቅም የሚያስከብሩ ናቸው ወይ ተብሎ መፈተሽ ያለባቸው ጉዳዮች ናቸው። የሀገርን ጥቅም ከማስከበር አንጻር ካየ ነው የሁሉንም ዜጋ የሚመለከት ኃላፊነትም ስለሚሆን የግድ ታች ድረስ ወርዶ ህብረተሰቡን ማሳተፍ ያስፈልጋል። በዚህ ሚዲያው የነቃ ተሳትፎ ሊያደርግ ግድ ይለዋል ማለት ነው። አጀንዳ ከህብረተሰብ ይሰበሰባል፣ ራሳቸው ሚዲያዎችም ሊያፈልቁ ይችላሉ። ስለዚህ ከመንግስት የሚመጣው አጀንዳ እንዳለ ሆኖ ጉልህ ተሳትፎ እንዲኖራቸው ማድረግ ጥቅም ይኖረዋል ማለት ነው። የኢትዮጵያን እውነታ ለዓለም ማህበረሰብ ለማስገንዘብ እንዲሁም ብሔራዊ ጥቅምና ፍላጎቷን ለማስከበር መገናኛ ብዙሀን ሚናቸው የላቀ መሆኑ ሙን ነው። ብሔራዊ ጥቅማችንን በሚገባው ልክ ለማስጠበቅ በተለያዩ ቋንቋዎች ዓለም አቀፉ ማህበረሰብ በሚረዳው መልኩ ማቅረብ ከሚዲያ ባለሙያዎች ይጠበቃልም ተብሏል። የመገናኛ ብዙሀንም መስራት የሚገባቸውን ነገሮች መረጃን ለህዝብ ተደራሽ በማድረግ ዓለም አቀፍ ማህበረሰቡም ደግሞ እነዚህ ነገሮች ላይ ግንዛቤ እንዲኖረው በማድረግ ረገድ ብዙ ነገሮችን መስራት አለባቸው። በተለይ በየጊዜው በሚሰሯቸው ዘገባዎች በተለያዩ ቋንቋዎችም ሊሆን ይችላል። ምክንያቱም እኛ አሁን አገር ውስጥ ላለው ማህበረሰብ ብቻ አይደለም የምንሰራው። ምክንያቱም የተለያዩ ይሄ ዓለም አቀፍ ማህበረሰቡም ስለ ብሔራዊ ጥቅማችን ያለንን ግንዛቤ ያለንን ኢንቴንሽን ማወቅ አለበት። ያንን ለማወቅ ደግሞ በተቻለን መጠን በየትኛውም አቅጣጫ ማሳወቅ መስራት እኛም ደግሞ ለዛ ነገር ቅርብ መሆን ይኖርብናል ብዬ አስባለሁ። የመገናኛ ብዙሀን ባለሙያዎች የኢትዮጵያ ፍላጎትና የውጭ ጉዳይ ፖሊሲዎችን በማሳወቅ ረገድ ብዙ መስራት እንደሚጠበቅባቸው አስገንዝበዋል። ስለሆነም ለኢትዮጵያ ጥቅም የሚሞግቱ ተጽዕኖ ፈጣሪ ጋዜጠኞችንና የሚዲያ ባለሙያዎችን ለማፍራት በትኩረት መንቀሳቀስ እንደሚገባም ጠቅሰዋል።